አንቺ ማንም ሰው እንድንጥልኝ አልፈቅድም። ለቅሶ ላይ ብዙ ሰው ስለተገኘ አጅሬ ሆዬ ወደኔ ዞርናልና አንተስ መቼ ነው እንደዚህ ሰው በሰው የምታረገን ብሎ አይቀልልም። ዛሬ ከተጋባን 25ኛ ቀናችን እንደለሰላለው ወዲህ ሞት እቲ ከጋሼ ኪስ ውስጥ ነው ያገኘሁት። የቤት ባልኩ ማርጫው ከዚህ ልጅ ጋር መፋታት አለብሽ። እናንተ ይሄ በሶፋ ላይ ይዘለላችሁ ነው እንድትጫወቱ? ወይ እኔ ቆማ አልጫወትም። እኔ ሽማግሌ ለመሆን እድሜ ያልደረሰም። ትሄዳለህ። ናሆ ቁማር የሚባል ነገር የማያውቅ የቁማር መሃይም ነው። ወልዱስ ለምን 50000 ብር ብሩ ለኔ ስጥ። አረ የቀረችውን ማይኖትን እንዳያጠፋው። ይቅርታ ምን ነገር እንዳታወሪ ቤቲ። እኔ ሳልመጣ ምንም ነገር እንዳታወራቸው። ካንቺ ማንም ሰው እንድንጥልኝ አልፈቅድም። ለቅሶ ላይ ብዙ ሰው ስለተገኘ አጅሬ ሆዬ ወደኔ ዞርናልና አንተስ መቼ ነው እንደዚህ ሰው በሰው የምታረገን ብሎ አይቀልልም። ዛሬ ከተጋባን 25ኛ ቀናችን እንደለሰላለው ወዲህ ሞት እቲ ከጋሼ ኪስ ውስጥ ነው ያገኘሁት። የቤት ባልኩ ማርጫው ከዚህ ልጅ ጋር መፋታት አለብሽ። ብራቮ ብራቮ። እናንተ ይሄ በሶፋ ላይ ይዘለላችሁ ነው እንድትጫወቱ? ወይ እኔ ቆማ አልጫወትም። እኔ ሽማግሌ ለመሆን እድሜ ያልደረሰም። ትሄዳለህ። ናሆ ቁማር የሚባል ነገር የማያውቅ የቁማር መሃይም ነው። ብሩ ለኔ ስጥ። አረ የቀረችውን ማይኖትን እንዳያጠፋው። ይቅርታ ምንም ነገር እንዳታወሪ ቤቲ። እኔ ሳልመጣ ምንም ነገር እንዳታወራቸው። ካንቺ ማንም ሰው እንድንጥልኝ አልፈቅድም። ለቅሶ ላይ ብዙ ሰው ስለተገኘ አጅሬ ሆዬ ወደኔ ዞርናልና አንተስ መቼ ነው እንደዚህ ሰው በሰው የምታረገን ብሎ አይቀልልም። ዛሬ ከተጋባን 25ኛ ቀናችን እንደለሰላለው ወዲህ ሞት እቲ ከጋሼ ኪስ ውስጥ ነው ያገኘሁት። የቤት ባልኩ ማርጫው ከዚህ ልጅ ጋር መፋታት አለብሽ። ብራቮ ብራቮ። እናንተ ይሄ በሶፋ ላይ ይዘለላችሁ ነው እንድትጫወቱ? ወይ እኔ ቆማ አልጫወትም። እኔ ሽማግሌ ለመሆን እድሜ ያልደረሰም። ትሄዳለህ። ናሆ ቁማር የሚባል ነገር የማያውቅ የቁማር መሃይም ነው። ወልዱስ ብሩ ለኔ ስጥ። አረ የቀረችውን ማይኖትን እንዳያጠፋው። ይቅርታ ምንም ነገር እንዳታወሪ ቤቲ። እኔ ሳልመጣ ምንም ነገር እንዳታወራቸው። ካንቺ ማንም ሰው እንድንጥልኝ አልፈቅድም። ለቅሶ ላይ ብዙ ሰው ስለተገኘ አጅሬ ሆዬ ወደኔ ዞርናልና አንተስ መቼ ነው እንደዚህ ሰው በሰው የምታረገን ብሎ አይቀልልም። ዛሬ ከተጋባን 25ኛ ቀናችን እንደለሰላለው ወዲህ ሞት እቲ ከጋሼ ኪስ ውስጥ ነው ያገኘሁት። የቤት ባልኩ ማርጫው ከዚህ ልጅ ጋር መፋታት አለብሽ። ብራቮ ብራቮ። እናንተ ይሄ በሶፋ ላይ ይዘለላችሁ ነው እንድትጫወቱ? ወይ እኔ ቆማ አልጫወትም። እኔ ሽማግሌ ለመሆን እድሜ ያልደረሰም። ትሄዳለህ። ናሆ ቁማር የሚባል ነገር የማያውቅ የቁማር መሃይም ነው። ወልዱስ ብሩ ለኔ ስጥ። አረ የቀረችውን ማይኖትን እንዳያጠፋው። ይቅርታ ምንም ነገር እንዳታወሪ ቤቲ። እኔ ሳልመጣ ምንም ነገር እንዳታወራቸው። ካንቺ ማንም ሰው እንድንጥልኝ አልፈቅድም። ለቅሶ ላይ ብዙ ሰው ስለተገኘ አጅሬ ሆዬ ወደኔ ዞርናልና አንተስ መቼ ነው እንደዚህ ሰው በሰው የምታረገን ብሎ አይቀልልም። ዛሬ ከተጋባን 25ኛ ቀናችን እንደለሰላለው ወዲህ ሞት እቲ ከጋሼ ኪስ ውስጥ ነው ያገኘሁት። የቤት ባልኩ ማርጫው ከዚህ ልጅ ጋር መፋታት አለብሽ።
ብራቮ ብራቮ። እናንተ ይሉ በሶፋ ላይ ይዘልላችሁ ነው እንድትጫወቱ? ወይ እኔ ቆማ አልጫወትም። እኔ ሽማግሌ ለመሆን እድሜ ያልደረሰም። ትሄዳለህ። ናሆ ቁማር የሚባል ነገር የማያውቅ የቁማር መሃይም ነው። ወልዱስ ብሩ ለኔ ስጥ። አረ የቀረችውንም አይኖትን እንዳያጠፋው። ይቅርታ ምንም ነገር እንዳታወሪ ቤቲ። እኔ ሳልመጣ ምንም ነገር እንዳታወራችሁ ብላኛለች። ካንቺ ማንም ሰው እንዲነጥለኝ አልፈቅድም። ለቅሶ ላይ ብዙ ሰው ስለተገኘ አጀሬ ሆዬ ወደኔ ዞራልና አንተስ መቼ ነው እንደዚህ ሰው በሰው ምታረገን ብሎ አይቀልልም። ዛሬ ከተጋባን 25ኛ ቀናችን እንኳን ደስ አላችሁ። የሞት እቲ ከጋሼ ኪስ ውስጥ ነው ያገኘሁት። የቤት ባልኩ ማርጫው ከዚህ ልጅ ጋራ መፋታት አለብሽ። ብራቮ ብራቮ። እናንተ ይሉ በሶፋ ላይ ይዘልላችሁ ነው እንድትጫወቱ? ወይ እኔ ቆማ አልጫወትም። እኔ ሽማግሌ ለመሆን እድሜ ያልደረሰም። ትሄዳለህ። ናሆ ቁማር የሚባል ነገር የማያውቅ የቁማር መሃይም ነው። ወልዱስ ብሩ ለኔ ስጥ። አረ የቀረችውንም አይኖትን እንዳያጠፋው። ይቅርታ ምንም ነገር እንዳታወሪ ቤቲ። እኔ ሳልመጣ ምንም ነገር እንዳታወራችሁ ብላኛለች። ማንም ሰው እንዲነጥለኝ አልፈቅድም። ለቅሶ ላይ ብዙ ሰው ስለተገኘ አጀሬ ሆዬ ወደኔ ዞራልና አንተስ መቼ ነው እንደዚህ ሰው በሰው ምታረገን ብሎ አይቀልልም። ዛሬ ከተጋባን 25ኛ ቀናችን እንኳን ደስ አላችሁ። የሞት እቲ ከጋሼ ኪስ ውስጥ ነው ያገኘሁት። የቤት ባልኩ ማርጫው ከዚህ ልጅ ጋራ መፋታት አለብሽ። ብራቮ ብራቮ። እናንተ ይሉ በሶፋ ላይ ይዘልላችሁ ነው እንድትጫወቱ? ወይ እኔ ቆማ አልጫወትም። እኔ ሽማግሌ ለመሆን እድሜ ያልደረሰም። ትሄዳለህ። ናሆ ቁማር የሚባል ነገር የማያውቅ የቁማር መሃይም ነው። ወልዱስ ብሩ ለኔ ስጥ። አረ የቀረችውንም አይኖትን እንዳያጠፋው። ይቅርታ ምንም ነገር እንዳታወሪ ቤቲ። እኔ ሳልመጣ ምንም ነገር እንዳታወራችሁ ብላኛለች። ካንቺ ማንም ሰው እንዲነጥለኝ አልፈቅድም። ለቅሶ ላይ ብዙ ሰው ስለተገኘ አጀሬ ሆዬ ወደኔ ዞራልና አንተስ መቼ ነው እንደዚህ ሰው በሰው ምታረገን ብሎ አይቀልልም። ዛሬ ከተጋባን 25ኛ ቀናችን እንኳን ደስ አላችሁ። የሞት እቲ ከጋሼ ኪስ ውስጥ ነው ያገኘሁት። የቤት ባልኩ ማርጫው ከዚህ ልጅ ጋራ መፋታት አለብሽ። ብራቮ ብራቮ። እናንተ ይሉ በሶፋ ላይ ይዘልላችሁ ነው እንድትጫወቱ? ወይ እኔ ቆማ አልጫወትም። እኔ ሽማግሌ ለመሆን እድሜ ያልደረሰም። ትሄዳለህ። ናሆ ቁማር የሚባል ነገር የማያውቅ የቁማር መሃይም ነው። ብሩ ለኔ ስጥ። አረ የቀረችውንም አይኖትን እንዳያጠፋው። ይቅርታ ምንም ነገር እንዳታወሪ ቤቲ። እኔ ሳልመጣ ምንም ነገር እንዳታወራችሁ ብላኛለች። ካንቺ ማንም ሰው እንዲነጥለኝ አልፈቅድም። ለቅሶ ላይ ብዙ ሰው ስለተገኘ አጀሬ ሆዬ ወደኔ ዞራልና አንተስ መቼ ነው እንደዚህ ሰው በሰው ምታረገን ብሎ አይቀልልም። ዛሬ ከተጋባን 25ኛ ቀናችን እንኳን ደስ አላችሁ። የሞት እቲ ከጋሼ ኪስ ውስጥ ነው ያገኘሁት። የቤት ባልኩ ማርጫው ከዚህ ልጅ ጋራ መፋታት አለብሽ። ብራቮ ብራቮ። እናንተ ይሉ በሶፋ ላይ ይዘልላችሁ ነው እንድትጫወቱ? ወይ እኔ ቆማ አልጫወትም። እኔ ሽማግሌ ለመሆን እድሜ ያልደረሰም። ትሄዳለህ። ናሆ ቁማር የሚባል ነገር የማያውቅ የቁማር መሃይም ነው። ወልዱስ ብሩ ለኔ ስጥ። አረ የቀረችውንም አይኖትን እንዳያጠፋው። ይቅርታ ምንም ነገር
ቤቲ እኔ ሳልመጣ ምንም ነገር እንዳታወራቸው ላይ ያለችው።